ሀይ ሀይ፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ከባብ ከፍታን እንዴት አድርጌ በእኔ ቤት እንደምሰራ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ ሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በጤና በፍቅር መጣችሁ እያልኩ የቆያችሁ ውድ ጓደኞቼ እንኳን ሰላም ቆያችሁ እያልኩ እንደዚሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ካላችሁ ስራዬን ከወደዳችሁት ላይክ እንደዚሁም ሰብስክራይብ እያደረጋችሁ የደወል ምልክቷን በመጫን ቤተሰቡን ተቀላቀሉ። አዳዲስ ስራዎችና ነባር ስራዎችን አብረን እንሰራለን። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያደለን እያልኩ ወደ አሰራሩ ገባለሁ። ተከታተሉ። እንግዲህ ውድ ቤተሰቦቼ እዚህ ጋራ የተፈጨ ስጋ አለኝ። ቀይና ነጭ ስጋን አንድ ላይ ነው ያስፈጨሁትኝ። ግዴታ ነጩ ጮማ ያለው መሆን ስላለበት ማለት ነው፣ እኔ ለምሰራው ምግብ አሰራር። በመቀጠል ስጋውን በምፈልገው እቃ ላይ ካደረግኩ በኋላ የሚጨማመሩበትን ግብአቶች ለመጨመር መጀመሪያ የፔርሲሊ ቅጠልን በእንደዚህ አይነት መልኩ ድቅቅ አድርጌ እከትፈዋለሁ። አንድ ሁለት የሾርባ ማንኪያ የሚሆን የፔርሲሊ የተከተፈ ቅጠል ያስፈልገናል። በእንደዚህ አይነት መልኩ ከከተፍኩትኝ በኋላ ያዘጋጀው ስጋ ላይ እጨምርና በመቀጠል ደግሞ አንድ ራስ መካከለኛ አንድ ራስ ሽንኩርት እጠቀማለሁ። እሱንም በእንደዚህ አይነት መልኩ ፈቅፍቄ እጨምረዋለሁ ማለት ነው። በእንደዚህ አይነት መልኩ ፍቅፍቅ አድርጌ እጨምረዋለሁ። እንደዚሁም ቅመማ ቅመሞች ያስፈልጉናል። ዋይት ፔፐር፣ ብላክ ፔፐር እንደዚሁም ጨው ያስፈልገናል ማለት ነው። ከፈለጋችሁ ሌሎች ማጣፈጫዎችን መጨመር ትችላላችሁ። እንደዚህ አድርጌ ሽንኩርቱንም ከጨመርኩኝ በኋላ ያዘጋጀኋቸውን ቅመማ ቅመሞች እጨምራለሁኝ። በመቀጠል ቆንጆ አድርጌ እሽት አድርጌ አቦካዋለሁ። እዚህ ጋር ጨውና ነጭ ሽንኩርት የተፈጨም ተጠቅም ያለሁኝ ትንሽዬ፣ በጣም ሳይበዛ እንደዚሁም ትንሽዬ ዘይት፣ አንድ የሾርባ ማንኪያ የሚሆን ዘይት ተጠቅም ያለሁኝ። በመቀጠል አንድ ላይ እንግዲህ ቆንጆ አድርጌ እሽት አድርጌ ነጭ እስኪሆን ድረስ አቦካዋለሁ። ስጋዎቹ አንድ ላይ ጥብቅብቅ እንዲሉልኝ ቆንጆ ነጭ፣ በቃ ነጭ ሲሆንልኝ አቆመዋለሁ ማለት ነው። እንደዚሁ በአይን አውቀዋለሁ እንዴት እንደሚሆን። ለእንደዚህ አይነት ስራ ለበርገር ስታቦኩ ሁሉም ይለያያል። እንግዲህ ለእንደዚህ አይነት ስራ እኔ ቆንጆ አድርገን ማብኳት፣ እንደዚህ ቆንጆ አድርገን ካቦካን በኋላ በምንፈልገው መልኩ ከፈለግን ድቡልቡል፣ ከፈለግን ደግሞ እንደዚህ ዝም ብሎ ከበድ ከበድ እንዲል አድርገን እንደዚህ ቀጥ ቀጥ አድርገን እንደ አንድ ቁጥር መስራት እንችላለን። ዛሬ ለሚያስፈልገኝ ግብአት እንግዲህ መስራት ያሰብኩትኝ በእንደዚህ አይነት መልኩ ትንንሽዬ ጎግል መስራት ብቻ ነው። እንደዚህ እንደዚህ አድርገን ድቡልቡል ድቡልቡል አድርገን ኳስ እንሰራለን ማለት ነው። እንደዚህ አድርጌ ሁሉንም በእንደዚህ አይነት መልኩ አድበለብልና አዘጋጀዋለሁ። እንዳይፈራርስብን እንግዲህ ቆንጆ አድርገን ማብኳት አለብን ማለት ነው። ሊጡቁ ይሄ ማነው ይቀርታ ስጋው እንደዚህ ቆንጆ አድርገን ምሽት አድርገን ካቦካ ነው አይፈራርስብንም። በምንጠብስበት ሰዓት ራሱን ችሎ ቆንጆ ሆኖ ይጠበስልናል ማለት ነው። ሁሉንም እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ ቆንጆ አድርጌ አድበል ብዬ ጨርሻለሁኝ ማለት ነው። እንደምትመለከቱት የተጠቀምኩት ግማሽ ኪሎ ስጋ ነው። በመቀጠል እንግዲህ ሌሎች አብረዋቸው የምሰራቸውን ግብአቶች እዚህ ጋር ድንች አለኝ፣ ፓፕሪካ አለኝ ማለት ነው። እነሱንም ቆንጆ አድርጌ እከትፋለሁ። እዚህ ጋር ሽንኩርት አለኝ፣ እንደዚሁም ቲማቲም አለኝ። በእንደዚህ አይነት መልኩ ጎረድ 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 አድርጌ ሁሉንም እከትፈዋለሁ። ስሩ፣ ሞክሩ፣ ብሉ። በጣም ቀላል የሆነ እንደዚሁ የሚጣፍጥ የሆነ የምግብ አሰራር ነው። ይሄ የተሰራው ከጾም በፊት ስለሆነ ለማይጾሙ ቤተሰቦቻችሁ አካፍሉ፣ ሼር አድርጉ ወይም ስሩላቸው። እንግዲህ ሽንኩርቱን በእንደዚህ አይነት መልኩ ጎረድ ጎረድ አድርጌ እከትፈዋለሁ። ሁሉንም ሽንኩርቶች በእንደዚህ አይነት መልኩ ጎረድ ጎረድ ካደረግኩኝ በኋላ በመቀጠል ደግሞ ድንቹን ወይም ፓፕሪካውን ደግሞ እከትፈዋለሁ። በመቀጠል ድንቹንም እንደዚሁ ቶሎ እንዲበስልልኝ አድርጌ ሁሉንም እኩል አድርጌ ከተፍ ከተፍ አድርገዋለሁ ማለት ነው። ድንቹንም በእንደዚህ አይነት መልክ ከትፌዋለሁ ማለት ነው። ሁሉንም ካዘጋጀን በኋላ ለአሰራር እንዲቀለን እንግዲህ ምንድን ነው የምናደርገው? ቶሎ ቶሎ ጠበስ ጠበስ ያናደርግ እያደረግን ከላይ ከላይ ጭምርምር ማድረግ ነው።
ስራችንን ያፈጥንልናል እንደዚህ አዘጋጅተን ከሰራ። ፓፕሪካውንም እንግዲህ በሚፈልገው አይነት መልኩ ከትፈዋለሁ፣ እንደዚሁ ቲማቲሙንም በሚፈልገው መልኩ እከትፈዋለሁ ማለት ነው። በመቀጠል እንግዲህ ወደ አጠባበሱ ገባለሁ። መጥበሻዬን እሳት ላይ ጥድና ዘይት ጨምሬ ሞቅ አደርጋለሁ። ሞቅ ሲልልኝ ወዲያውኑ ምንድነው ማድርገው ድንቹን እጠብሰዋለሁ። ድንቹን መካከለኛ አጠባበስ ሁሉ ግማሽ ግማሽ ሲሆን አወጣዋለሁ ጠብሼ። ፈጣን ቀላል እንደዚህ በቤታችን በምናገኛቸው ግብአቶች መስራት የምንችለው የምግብ አሰራር ነው። ግማሽ አበሳሰል ሲሆንልን እንደዚህ አድርገን እናወጣለን፣ ምክንያቱም በኋላ አንድ ላይም ስለምናንተከትከው ማለት ነው። በመቀጠል ምንድነው የማደርገው ስጋውን ነው የምጠብሰው። ያዘጋጀሁትን ያድበለበልኩትን የከፍታ በእንደዚህ አይነት መልኩ ጠብሰዋለሁ ማለት ነው። ቀስ ብለን ሁሉንም እንጨምራለን። በእንደዚህ አይነት መልኩ እንግዲህ ገልበጥ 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 እያደረግን እንጠብሰዋለን ማለት ነው። ውድ ቤተሰቦች እንደዚህ ሲሆን በቂ ነው። አወጣዋለሁ፣ በቃ ተያይዞልናል። ምንድነው የማደርገው አወጣዋለሁ። በኋላ ከዞሱ ጋራ ከድንቹ ከቲማቲሙ ከፓፕሪካው ጋር አንድ ላይ ስለምናንተከትከው በቂ ነው። እንደዚህ አይነት መልኩ እንግዲህ ጨርሻለሁ። በመቀጠል ምንድነው የማደርገው ሁሉም ቅመማ ቅመሞቹ ያሉት ብዙ ነገር ያለው እዚሁ ስለሆነ አንድ ላይ በእንደዚሁ ጠብሷለሁ። ምንም አይነት ችግር የለበትም ማለት ነው። እንደዚህ አድርገን ሽንኩርታችንንም ጥብስ እናደርገዋለን በስጋውን በጠበስኩበት መረቅ ማለት ነው። እንደዚህ ቲማቲሙን ለጥቂት ያህል ካበሰልኩት በኋላ በመቀጠል ሳልሳ ጨምርበትና አበስሏል። አንድ የሾርባ ማንኪያ የምትሆን ናት ጭምር አድርጌ አሳምረዋለሁ፣ አጣፍጠዋለሁ ማለት ነው። በመቀጠል ያዘጋጀሁትን ጠብሼ ስጋውን ጭምር አድርግና ስጋውንም ከእሱ ጋር ግልብጥ ግልብጥ አድርገን የእነዚህን ቴስት እንዲወስድ እናደርጋለን ማለት ነው። በመቀጠል ድንቹን እንጨምራለን። ድንቹም ቆንጆ ሆኖ ከዚህ ጋር እንግዲህ አንድ ላይ እናዋህደዋለን። ቆንጆ ቴስት እና የሚጣፍጥ ምግብ አሰራር ነው። ብዙ ጊዜ ሬስቶራንት ውስጥ የቱርክ ሬስቶራንት ወይ የአረብ ሬስቶራንቶች ውስጥ በእንደዚህ አይነት መልኩ እየተሰራ በውድ ዋጋ ይሸጣል ማለት ነው። እኛ ደግሞ በቀላሉ በቤታችን በእንደዚህ አይነት መልኩ መስራት እንችላለን ማለት ነው። በመቀጠል እንግዲህ ሞቅ ያለ ውሃ ወይ ፍልት የተንተከተከ ውሃ እየጨመርን ከሩዝ ጋር መብላት የምንፈልግ ከሆነ በርከት እናደርገዋለን ማለት ነው። እንደዚሁም በዳቦ ወይ በኮብዝ በቢጣ መብላት የምንፈልግ ከሆነ ደግሞ ውሃውን አጠር አድርገን በእንደዚህ አይነት መልኩ ተክተክ አድርገን እንግዲህ ከላይ ደግሞ የምንፈልጋቸውን ማጣፈጫ ቅመሞች እንጨምራለን። እዚህ ጋር ዋይት ፔፐር፣ ብላክ ፔፐር እንደዚሁም ነጭ ሽንኩርት ጨምሬያለሁ። ትንሽ ነው የጨመርኩት፣ ምክንያቱም መጀመሪያ ከስጋው ጋር ስለጨመርን ማለት ነው። እዚህ ጋር ስጋ መጥበሻና እንደዚሁም የኦሪጋኖ ቅጠል ተጠቅሜያለሁኝ።
እጅግ በጣም ስለሚያጣፍጠው ለመረቁ ነው። አሁን ሌሎቹ ግብአቶች ስጋው ላይ አለ፣ ስጋው ላይ በተጠበሰበት ደግሞ ሌሎቹን ግብአቶች ስለጠበስኩበት ሁሉም አግኝቷል ማለት ነው። በመቀጠል ለዞሱ ብቻ ዞሱን እንዲያጣፍጥልን እነዚህን ቅመሞች ደግሞ ትንሽ የግማሽ ግማሽ የሻይ ማንኪያ እንጨምራለን ማለት ነው። እንግዲህ ለድለድ ወፈር ሲልልን እናወጣለን። እንደዚህ በዳቦ ምንበላ ሰዎች፣ በሩዝ ምንበላው ደግሞ ትንሽ መረቅ ያለው ቢሆን ተመራጭ ነው ማለት ነው። ውድ ቤተሰቦቼ ይህንን የምግብ አሰራር ከወደዳችሁት ለምትፈልጉት ለቤተሰቦቻችሁ አካፍሉ፣ ሼር ሼር አድርጉልኝ እያልኩኝ በትህትና ጠይቃለሁ። እንደዚሁም የዩቱብ ጓደኞቼ በየራሳችሁ እንትን ላይ ሼር ሼር አድርጉልኝ ማለት ነው። ስሩ፣ ብሉ፣ ሞክሩ። እንደ ሁልጊዜውም በቀላሉ በቤት ውስጥ በምናገኛቸው ግብአቶች እየሰራን የሚጣፍጥ ነገር መጠቀም እንችላለን ማለት ነው። በጾም ወቅት ቤተሰቦቻችሁ ለማይጾሙ ስሩላቸው፣ የምትጾሙ ሰዎች ደግሞ ጾም ሲፈታ ስሩ ብሉ ላለሁኝ። እንግዲህ ውድ ቤተሰቦቼ መልካም ጊዜ፣ መልካም የስራ ጊዜ ይሁንላችሁ እያልኩኝ በርቺ አይዞሽ እያላችሁ ለምታበረታቱኝ ልባዊ ምስጋና እያቀረብኩኝ በሌላ የምግብ አሰራር እስከምንገናኝ ጊዜ በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ፣ መልካም የስራ ሳምንት፣ መልካም የጾም ወቅት ይሆንላችሁ እያልኩ ሰናበታችኋለሁ። ባይ ባይ።